I'm starting it. Oh, Okay. yeah, right down. Fantastic. Okay. So, good morning, everyone. Welcome. Let's start from, like, as we have talked about it yesterday on the stand-up. So we're going to hear some overview and some methodologies where the welder file had used for to accomplish the last week's jump, the challenge. So yeah, before giving, I think we can just, maybe if there's something that you want to say about this week's challenge, let's start from that, and we will give the stage for welder file to proceed to the to proceed to his presentation. Any comments or any stand-up presentation? She maybe Celezivik challenged the Yagim at a Yag or a suggestion or post Menainet Paz line Dalla stand up and share Marek Mikhailik Sokala. Let's give the chance. Okay, if not, maybe Bohalam at Aikun Chalalan if there's something. So, Welder file, you might start. You can share the screen too. Itaya, wonderful. Okay, Shini. Adama gave me the Telegram channel to the road. Named in the recognition. Data against the bracket, I'm scrap with the record data. As you can understand, the channel ID, where you ready to Namibia pass with a photo which you found one layer good. Traffic record data and data frame. As used, Majamara Margi Pelokut, missing messages, messages in last one part of the channel, and Alman, no? Those messages have a layer of messages in low continent. Posto Chardun and Nosunat, Chini Jemurkun. Katayara put emoji in extra space of Chardu just post by Midara to Belize, extra space just in the train low, then Yadata Mapelco part. Emoji which is a matter of the name of Kerku. The data that comes to the functions. Like in the Yaku, emoji in the Yaka, the friendly net of both. Katay Lamar Yamu Kerku. Filter Lamar, no Amaric messages. Ziga Duzuntunuch. In the Yambu, the English in your poster. Misi sera lalu baca posto chule. Amsa fersen thamari kono bica kitar arga ya zin divisiono kitar ya dero kud. Wodes ya kawa bi ini zin sairuk. For example, ino misi jumne. I'm sorry, madam. Kau landi amsa fersen tiap kau landi tak mala. Antenun just. Buzu misi juc Inggrisanya lalu baca posto chunna Inggrisanya lalu bermulat fokal ku betah mian sabu misi juc. Jadi biasa hafu, amarinnya kono ini task early begini kono tenarok function itu. So lagi, kata ni kata. Macam, kahaf balai amarinnya bisa jalan. Lepas sali produk name busuk di staff bengkrisanya kono. Still bawa labeling guna labeling partugas untuk kita rasa trik tu allo. Bengkrisanya kono dah ikhwa. Just dengan price dan location kalau melalui itu data kemen dah tahu. Kulun drop kamera, 50% kamera ini orang ramai ada mukar. Just sun kawat tan bola, anda sendiri mesti ingat orang di example, ingat message macam cara. Ia terima nama no, ia serabut macam ada dua gun. Kamen channel dua ta address macam address macam tu, anda sih macam macam message ni watan. Anak ini rasa ini terlihat tak boleh tu kan esok nak lelebel. Mungkin ada rukau tu misi tu cuma muru. Enka fakta tu benih lain na bermesmer bermesmer sana tu. Anu mesmer produk tu ni lelau mesmer sila produk description address tu sila kutro cuma ni ada na. Nasun macam mana sentence tu kan esok ni terkangku. Eh mesmer ia produk tu no eh mesmer address no eh location no inyo ye wagaan milo. Kakak fakir kuwala melishi,
ወደ ወርድ ቶከናይዜሽን ቀያይሬ እያንዳንዱ ውስጥ ጋር ያሉትን የመጀመሪያውን ፓርት ቢ ፕሮዳክት ካለ ቀጣዩን ኤ ፕሮዳክት ቀጣዩን እንትን አይ ፕሮዳክት እያለ እንዲያወጣልኝ ለማድረግ የሞከርኩት። እሱን ለማድረግ ትንሽ አድካሚ ነበር። ሁሉንም በእጅ ማድረግ ስለማይቻል የራሴን ሎጂክ ለመጻፍ ሞክሬያለሁ። እዚህ ጋር እንደምታዩት ብዙ ከፊት ለፊት የምናገኛቸው ሜሴጆች እነዚህን ኪወርዶች ከያዙ፣ ለምሳሌ ዝም ብሎ የመልካም እንኳን አደረሳቸው ምናምን ሜሴጆች ፊት ጋር ይገኛሉ እነሱን፣ እና እነሱ እንደ ፕሮዳክት እንዳይወስዳቸው እነዚህን ብሎ መስጠት ነበረብኝ። ሜሴጅን ራፍሊ ካየው በኋላ እነዚህ ነው እነዚህ ሎጂኮችን ለማውጣት የሞከርኩ። የፕሮዳክትን ለአድሬስ እና ለስልክ ቁጥሮቹ ደግሞ ሬጉላር ኤክስፕሬሽን የተጠቀሙ ቴሌግራም ሊንክ እና ስልክ ቁጥሮችን በሬጉላር ኤክስፕሬሽን አይቶ አወዳድሮ ማች የሚያደርግ ከሆነ እንዲያወጣቸው ነው። ከምንም ሌብል ውስጥ እንዳይገባ ማለትም ኦ እንዲያደርግልኝ ያደረግኳቸው። ለስልክ ቁጥር እንደዚህ አይነት ሜትሮችን ተጠቅሜ ሌብል ለማድረግ ሞክሬያለሁ ማለት ነው። መጨረሻ ላይ ያገኘኋቸው ውጤት ሌብሊንጉ ይሄን ነው የሚመስል። እኔ የሰራሁት ግን ቢ ፕሮዳክት አይ ፕሮዳክት እያለ ያወጣሉ። ወርድ ቶክናይዜሽን ነው አብዛኛው እዚህ ጋር ያለው ነገር። ስልክ ቁጥሮችን አያስገባም፣ ዋጋዎችን ያስገባልኛል እዚህ ጋር፣ አድሬሶችን ነው እንደዚሁ። ቀጣይ የሚሆነው ሶሪ አንዴ ወንደር ሆይ አንድ ሶሪ ይታያል ስክሪኔ? አዎ የመጣ መሀል ጋ ያለውን ስቴፕ እንትን ላለማለት ረዥም ላለማድረግ ፕሬዘንቴሽኑን አራት ሞዴሎችን የተጠቀምኩ አራት ሞዴሎችን ተጠቅሜ ከቲዩን ምን ካደረግኩ በኋላ እነዚህን ሪዛልቶች አግኝቻለሁ። ወደ ቲዩን ፕሮሰሱን መለሳለሁ። ቲዩን አድርጌ እነዚህን ሪዛልቶች እሺ የሰማሁት ሶሪ አንዴ ይቅርታ። ይታያል ስክሪኒ? አራት ሞዴሎችን የተጠቀምኩ እነዚህ ሮበርታ ቤዝ አለ፣ በርት ታይኒ አማሪክ ዲስቲልዶ አለ፣ መልቲሊንጓል አንኬዝድ የሚለው እነዚህ አራቶች ተጠቅሜ ፕሮሰሶችን በሙሉ እንመለስበታለን። እነሱን ከሄድኩ በኋላ የተሻለ ሪዛልት ያገኘሁበት እዚህ ጋር እንደምታዩት ኤግዜሌም ሮበርታ ቤዝ የሚለውን ነው። እነዚህን ሪዛልት ኮምፒር ሳደርግ እሱ የተሻለ ሆኖ ስላገኘሁት እሱን ተጠቅሜ ቶታል ደግሞ ሌሎች ዳታዎችን በሙሉ መርጅ ካረኩ በኋላ እሱ ላይ ነው ለመስራት የሞከርኩት። አንድ ይቅርታ ሼር ሳረግ እንትን ዊንዶ ለመቀየር እያልኩ ነው እንትን እያልኩ ሜቢ ያው እየቀየርክ ሶ ዩ ትራይድ የመጀመሪያውን እንትን አኪሬሲውን አሁን ኢቫሉዌት ለማድረግ የሞከርከው በራሳቸው ሀው ዱ ዘይ አንደርስታንድ አማርኛ በሚል ሰው በዳታ ነው አይደለም? አዎ እኔ በዳታ ነው፣ ለዚህ ስፔሲፊክ ዳታ ነው አክሌ እንትናቸውን ያወዳድሩ። እኔ በነበረኝ በትንሽዬ ዳታ ሰጥቼ እነዛን ፐርፎርም ያደረጉበትን ወይ አይቼ ነው ሰለክት ለማድረግ የሞከርኩ። ቶታሊ እንትን የአማርኛ ፐርፎርመንሳቸውን አይደለም ያወዳደርኩ። ከዛ በመቀጠል እንትን ያደረግኩኝ የእኔን ዳታ እና ሌላ ራፊ ካገኟቸው ልጆቹ ሼር ካደረጉት ዳታ ሌላ ሜምበሮች ሼር ካደረጉት ዳታ አይቼ ሌብሊንጋቸው ለእኔ ተቀራራቢ የሆኑ እና በደንብ ሌብል የተደረጉ ብዬ ያሰብኳቸውን 12 ዳታዎች ጨመርኩ። እነሱን መርጅ አድርጌ ሌብላቸውም አንዳንዶች ለምሳሌ ቢ ፕራይስ የሚለው እኔ ቢ ፕራይስ ብዬ ስጽፍ ቢ ፕራይስ የምትለዋን ወይ ስሞል ካፒታል አድርጌ ብጽፍ ሌላ ሰው ካፒታል አድርገው ይጽፍ እንደተለያየ ሌብል ስለሚወስደው እነሱን ራሱ አስተካክዬ ነው የሁሎችንም አንድ አይነት ሌብሊንግ ካረኩ በኋላ መርጅ አድርጌ ለመጠቀም የሞከርኩ። ከዛ የተሻለ ብዬ ያሰብኩ እንትን ኮምፒር አድርጌ ያገኘሁት ኤግዜሌም ሪፖርት ሮበርታ ቤዝ ስለሆነ በሱ ላይ ለመስራት ነው። ቀጥታ እሱን ወደ ጂፒዩ በመጠቀም ወደ ኮላቦ ስጄ
እንደምታውቁት ዳታ ሴት ኢንስታል ካረኩ በኋላ የሀጊንግ ፌስ ዳታ ሴት ኦብጀክትን ከዛ ኮኔል ፎርማቱን ወደ ሀጊንግ ፌስ ዳታ ሴት ኦብጀክት መቀየር ስላለብኝ ይህን ፋንክሽን ተጠቅሜያለሁ። በላይን በላይን እየወሰደ መጨረሻ ላይ ኢንድ ፕሮዳክቱ የሀጊንግ ፌስ ዳታ ሴት እንዲሆን ማለት ነው። እዚህ ጋር የምታዩት እንደዛ አድርጌ ለመጠቀም ነው የሞከርኩኝ። እሱን ስንጨርስ የምናገኘው እንግዲህ ዳታ ሴት ፊቸሮችን እንደ የሚሆን ቶከኖች አሉ፣ ኔምድ ኢንቲቲ ሪኮግኒሽን ታጎች አሉ። ሮዎቹ ወደ 23552 ነው የሆነልኝ። ይህ ማለት 23000 ሚሴጅ ቶከኖች ሳይሆን ሚሴጆች 23000 አይነት ፖስት አለ ማለት ነው እዚህ ዳታ ሴት ውስጥ። ከዛ ምንድን ነው የምናደርገው? ስቲል የኛ ቶከናይዘር ቢኖረና የራሳቸው የሞዴሎቹ ለምሳሌ ኤግዜል ላይ የሚለው ቨርታ ቤዝ የራሱ ሞዴል ቶከናይዘር አለው። እሱ ቶከናይዘር እኛ አሁን ቅድም የተጠቀምኩት ወርድ ቶከናይዜሽን አይደለም እንትን ወርድ ቶከናይዜሽን ነበረ። እሱ ግን ሰብ ወርድ ቶከናይዜሽን ነው የሚጠቀም ኢነረንትሊ የአውቶ ቶከናይዘር የሚባለው የኤግዚሚል ሮበርታ ቤዝ ቶከናይዘር ማለት ነው። እሱን ቶከናይዘር ለመጠቀም እንጠቀመዋለን። ስለዚህ ምንድነው የምናደርገው ቀጣይ ፕሮሰሳችን የሚሆን ኢኒሻላይዝ ካደረግነው በኋላ ሞዴልና ቶከናይዘራችንን ዳታው ኢንኮድ እናደርገዋለን። ኢንኮድ ማለት ማፒንግ ነው። ጀስት ታጎቹን እነዚህ ቢ ፕሮዳክት አይ ፕሮዳክት ቢ ፕራይስ የሚሎችን ወደ ነምበር 7 አድርጉ ከዜሮ እስከ 6 ማፕ እንዲያደርግልን ነው የዳታውን ታጎች ለሞዴሊንግ ለትሬኒንግ ፕሮሰስ ለማመቻቸት ማለት ነው። ከዛ ቀጣይ እዚህ ጋር የሚስመጥ ይልብን አንላይን ማድረግ አለብን ሌብሎች። ምንድነው አንላይን ማድረግ? አሁን ዳታዬን ባሳያችሁ እኔ ቅድም ኖርማል ያመጣሁት ዳታ አንዷን ኤግዛምፕል እንውሰዳት እና እዚህ እንደምታዩት ነው ሚሴጁ ይሄ ያለ ለእያንዳንዱ የሆነ ኢነር ቶክኖች አሉ ማለት ነው። ያሁን እኩል ነው ማች የሚያደርግ ምንድነው ማች የሚያደርግ ነው ማለት 62 ቶክኖች ቢኖሩ 62 ታጎች አሉ ማለት ነው። የተረፈ ወይም ታግ ያልተደረገ ነገር የለም። ግን ምንድነው አውቶ ቶክናይዘሩን በምንጠቀምበት ጊዜ እዚህ ጋር ላሳያችሁና ቶክናይዝ ኢንፑት ይላል። አውቶ ቶክናይዘሩን የምንጠቀም በዚህ ጊዜ ቶከኖችን ወደ ሰብ ወርድ ቶከናይዜሽን ይቀይራቸዋል። እንደዚህ ማለት ነው። እንደምታዩት ቅድም ሶስት የነበረችው እዛው ሶስት ናት። ፍሬ የሚለውን ግን ሰብ ወርድ ይቀያይረዋል። ፍን ብቻ ሬም ብቻ እያደረገ እየከፋፋ ይቀያይረዋል። እዚያው የያዘ የሚለውን ቅድም አንድ ወርድ ቶከን የነበረውን የአውቶ ቶከናይዜሽን በምንጠቀምበት ጊዜ ወደ ሰብ ወርድ ቶከናይዜሽን ይቀይራቸውና በጣም ይከፋፈላል። በዚህ ኬዝ እንግዲህ እንትን ይፈጠራል ማለት ነው። ሚስማች ይፈጠራል። ሚስማች ማለት ምንድን ነው? አሁን ቶከናይዝ ስናደርገው እንደምታዩት እዚህ ጋር ቶከኖቹ አሁን በሰብ ወርድ ቶከናይዜሽን ሲከፋፈሉ 167 ነው። ታጎቹ ግን ስቲል 62 ናቸው። ሚስማች ተፈጥሯል ማለት ነው። በዚህ ኬዝ ምንድነው እንትኑ ትራክ ያደርግልናል። የትኛው ወርድ ከየትኛው ሰብ ወርድ፣ የትኛው ሰብ ወርድ ከየትኛው ወርድ የመጣ የሚለውን ስቲል ይዘ ይሄ ነን የሚለው ወርዶች ናቸው እንደዚህ። ለምሳሌ ነን የሚለው ለሴፓሬተሩ ነው፣ 0 3 ለምትለው ነው። አንዳንድ ያላቸው ግን ፍሬ የሚለውን ቶከን ወርድ ቶከን ለሰብ ወርድ ቶከናይዜሽን ሲከፋፍላቸው ሁለቶች ከአንድ ወርድ እንደመጡ ለማሳየት ነው። ይሄን አንዳንድ እንግዲህ ፍሬ የሰጣቸው ማለት ነው። ስቲል እንደዚህ ሆኗል፣ ግን ሚስማች ተፈጥሯል ማለት ነው። ይሄ ሚስማች ማስተካከል አለብን፣ አንላይን ማድረግ አለብን። እሱን አንላይን ለማድረግ ደግሞ ይሄኛውን ፋንክሽን ተጠቅሜያለሁ። ይሄ ፋንክሽን ሎጂኩን ማየት ይቻላል። ጀስት ግን ሀሳቡ ምንድን ነው? የመጀመሪያው ቶከን ፍም ምትሏ ፍሬን ሲከፋፍል ፍም ምትሏን ሰቦር ቶክን ኦ ከሰጣት ቀጣይ ያለውም ሰቦር ቶክን የእሷ የወርዷ ፓርቲ ስለሆነ ተመሳሳይ ቶክን ሌብል ስጥልኝ የሚል ሎጂኩ የዚህ ፋንክሽን። ወልደርፋይ ቤቢ ላይክ አሁን ላይክ የሮቤርት አውቶ ቶክናይዘር በሰቦርድ አረገው ሱ መጀመሪያ የጠቀምከው ቶክናይዘር ደግሞ ወርድ ነው እና ዋይድ ቶክናይዘር ዱ ዩ ፕሪፈር ሞር እንግዲህ አውቶ ቶክናይዘሩን መጠቀም ያለብን የራሱ ሞዴሉ ዲክሽነሪዎች አሉት አይደለ? የአማርኛ ዳታ ሴት ለምሳሌ ትሬኒንግ የተደረገበት ሞዴሉ ቶታል፣ እሱ ውስጥ ያሉ የዳታ ዲክሽነሪዎች አሉ። እነሱ ውስጥ ያሉ ቶከኖች ጋር ማች ለማድረግ የሚሻለን ሰቦር ቶከናይዜሽን መጠቀም ነው። የራሱ የሞዴሉን ኢነረንት ቶከናይዘር መጠቀሙ ነው ቤስት የሚመስለኝ። ቤስት ፕራክቲስም እንደዛ ማድረግ ያለብን
ለትሬኒንግ ፕሮሰሱን የሚያቀልልን እሱም ማች ለማድረግ እያንዳንዱን ቶከን የሚቀለው በሰው ወደ ቶከናይዜሽን ጊዜ ነው። ቀጣይ ዳታውን ስፕሊት ማድረግ ነው። ይሄ አሁን 0.2 20 እና 80% ዳታውን ስፕሊት ካደረግ ነው በኋላ በዚህኛው በትሬን ዳታ ሴቱ ትሬን እንዲያደርግ በቫሊዴሽን ደግሞ ኤቫሉዌት እናደርግበታለን ማለት ነው። ቀጣይ ስቴፓችን የሚሆን እንትኖችን የአርጊመንቱን መስጠት ነው። የትሬኒንግ ዳታ ሴቱ የትሬኒንግ አርጊመንቶችን እዚህ ጋር አውትፑት ዳይሬክሽን የሚለው እሱ ፋዝ ነው፣ በኋላ ሴቭ የምናደርግበት ነው። ኢቫሉዌሽን ስትራቴጂ ማለት መቼ ነው ኢቫሉዌት የሚያደርገው ሜትሪክሶችን የሚለው እና አፍተር ኤቭሪ ኢፖክ ኢቫሉዌት። ኢፖክ ማለት አንድ ጊዜ ዝሆን ዳታውን የሚሰራው ድጋሚ። ለምሳሌ ያው ሶስት ኢፖክ ነው የሰጠሁት በዚህ ኬዝ ማለት ነው። ታች ጋር እንደምታዩት ነምበር ኦፍ ትሬን ኢፖክ የሚለው ሶስት ነው። ስለዚህ በየኢፖኩ ኢቫሉዌት ያደርጋል ማለት ነው። እንትኖች ሜትሪክሶች ለርኒንግ ሬቱ እና ሌሎችንም እዚህ ጋር የሰጣቸው ይሄን ከሰጠ በኋላ ቀጣይ ስቴፕ የሚሆነው ከስተም ሜትሪክስ ካልኩሌት የማደርግበት የራሴ ፋንክሽን ነው። ለመጻፍ የሞከርኩ ሜትሪክሶችን ለይቶ ብቻ ብቻቸውን በደንብ እንዲያስቀምጥልን ጀስት የራሱ ሜትሪክስ ካልኩሌት ያደርጋል። እነሱን ግን ጀስት ለቪዥዋላይዜሽንም ለእይታም ከፋፍለን ለማስቀመጥ እንዲመቸን የራሱ እንትን ነው ለማድረግ የሞከርኩት፣ ከስተም ፋንክሽን ነው ለመጻፍ የሞከርኩት። ቀጣይ የሚሆነው ትሬን ማድረግ ነው። ትሬን ስናደርግ እዚህ ጋር ምንድን ነው ሞዴላችን እንሰጠዋለን። ሞዴል ኔም አለ፣ ነምበር ኦፍ ሌብልስ አሉ። ነምበር ኦፍ ሌብልስ በዚህ ኬዝ በእኛ ኬዝ ሰባት ናቸው። ቅድም መጀመሪያ ከላይ ሰጠናቸው የመጠኑ ለትሬነራችን ትሬነር ኤፒአይ ያለ የሄዲንግ ፌስ እሱ የሞዴላችን አርጊመንታችንን ዳታ ሴቱም ኢቫሉዌሽን ዳታ ሴት ቶከናይዘር ሁሉንም ኮምፒውት ሜትሪክስ ሁሉንም እንሰጠዋለን። ከሰጠን በኋላ እሱን እንግዲህ ራን ማድረግ ነው የሚሆነው ቀጣይ ስቴፓችን። አሁን እዚህ በሶስት ኢፖክ እንደዚህ ነው የመጣልኝ የኔ ዳታዎቹ። አኪሬሲ አለ እያንዳንዱ፣ ፕሪሲሽኑ፣ ሪኮል፣ ኤፕዋን ሜትሪክሶች አሉ የሁሎችንም። ምንድን ነው አሁን እዚህ ጋር እንትን ትንሽ በእኛ ኬዝ ነገሩን እንትን የሚያደርገው ዳታችን ባላንስድ አይደለም ማለት እዚህ ጋር ላሳያችሁ እና ኦቨሮል ዳታውን ስናይ ከአብዛኛው ዳታ 71% ኦ ነው። ቀጣይ ደግሞ አይሎክ ነው ብዙ ፐርሰንቱን የያዘው የዳታችን። ይህ ምንድን ነው የሚያደርግብን ለምሳሌ ኢቫሉዌት ሲያደርግ አጠቃላይ ዳታውን በሙሉ ኦ ብሎ ትሬን ቢያደርግልንና ሁሉንም ኦ ቢሰጠው እስቲል አኪሬሲያችን 71% ይመጣል ማለት ነው። ዘሮንግ ፕሮዳክት ወጥቶ እስቲል ግን የሆነ ሚስ ኢንተርፕሬቴሽን ያለው የአኪሬሲ ሌብል ሊሰጠን ይችላል። በዚህ ኬዝ አሁን ማስተካከል ያለብን ሌብሊንግ ስንሰጥና ዳታ በጣም ብዙ ዳታ መስጠት ያለብን በዚህ ኬዝ ይመስለኛል። ብዙ ዳታ ፊድ ባደረግነው ቁጥር እና አብዛኛው ዳታ የዚህ ፕሮዳክቶችን የአይፕሬሶችን ኮንተንት በያዘ ቁጥር ለመለየት ይቀድራል ይመስለኛል። ሞዴል ይመስለኛል ሳይሆን ነው እንደዛ ነው እንትን ኢምፕሊኬሽን እና በዚህ ኬዝ አሁን ዳታችን ሞር አምባላንስድ የሆነ አምባላንስድ ነው። 71% ኦ ከሆነ አኪሬሲ ብሎ የሚሰጠን ነምበር የተጋነነ ነው ከምናስበው አንጻር የፐርፎርም ከሚያደርገው አንጻር ሊሆን ይችላል እና መጨረሻ ላይ ለእኔ የመጣልኝ ኢቫሉዌሽን እንትኖቹ ፓራሜትሮቹ አኪሬሲው እዚህ ጋር እንደምታዩት 98% አካባቢ ነው። ፕሪሲሽኑም እንደዛው፣ ሪኮልም እንደዛው ነው የሚሆኑ ተቀራራቢ ነገሮች ናቸው እነዚህ። እንደዚህ አይነት እንትን ነው የመጣልኝ። ኢምፕሩቭ እያደረገ ነው አይደለ? አኪሬሲውም ፕሪሲሽኑም የመጣው አዎ፣ ከመጀመር በየኢፖክ እዚህ ጋር ማየት እንችላለን። አኪሬሲም ሁሎችም እንትኖች እየተሻሻሉ መጡ። ሜይ ቢ ሚን ሀይ ቅርታ ቅድስ 2949 ዴታ ኦንሊ ጥያቄ ጠይቃለች። ሜይ ቢ እንትን ላይ ፕሬዘንቴሽን ላይ ስለሆን ቀርብ ታያ ያው ነው። አይደለም እዚህ ጋር ቅድም ያሳዩችሁ 2900 ሳይሆን 23000 ነው። ማንደብ ደግ ጠየቀኝ።
ቅድስት እዚህ ጋር እንደምታዩ 23552 ይሄ ማለት 23552 ቶከኖቹን በእንትን ተከፋፍሎ በሴንቴንስ የተከፋፍሎ እያንዳንዱ ሮ ነው እየነገረን ያለ የቶከኖችን ሮ ነው። አንድ ሮ ማለት አንድ ሚሴጅ ነው። እዛ ሚሴጅ ውስጥ ፕሮዳክት ኔም አለ፣ ሎኬሽኑ አለ፣ ፕራይሱ አለ። ይሄ የተከፋፍሎ ስንት ነው? 23000 ዳታ ትሬን ለማድረግ ባይዞ 2000 ቢሆን እንደዛ ጊዜም አይፈጅበትም። ጂፒዩ ራሱ የኮላቡ ጂፒዩ ወደ አንድ ሰዓት ከአርባ አካባቢ ነገር እንደፈጀብን ተሆል ትሬን አድርጎ ለመጨረስ እና በዚህ ኬዝ የሌብሊንግ ጉዳይ ካለ በስተቀር 23000 እንትን ባድ የሚባል አይደለም። 23000 ዳታ 23000 ሮ ዳታ መስጠት እዚህ ስለ ኢምባላንሱ አውርተናል። እሱም እንግዲህ በፊድ በምናደርገው ዳታ ነው የሚወሰነው። እና በአዲስ ሜሴጅ እንግዲህ የሞከርኩትን ነው አሁን ቀጣይ ማሳያችሁ። ሞዴሉን ሴቭ ስላደረኩት ድራይቭ ጋር ከድራይቭ አምጥቼው ነው ከድራይቭ ሞዴሉ እንደገና አምጥቼ ታጎችንም እዚህ ጋር ማፕ ያደረኳቸውን ታጎች ቅድም መልሶ ወደ አፍሳሊማቸው ሪማፕ እንዲያደርግልኝ ነው የፈለግኩት። እሱን አረጊ ኤግዛምፕል ጀስት ሴንቴንስ ሳምሰንግ ስልክ ኤስ 23 የካሜራ ጥራት ያለው ዋጋ 60000 ብር አድራሻ ቦሌ ሚላኒያል የሚል አዲስ ሜሴጅ ዳታ ሴት ውስጥ ያልነበረ ሚሴጅ ሰጠሁት። ውጤቱ እንግዲህ ይሄ ነው። እስቲ አሁን ችግሩ ምንድነው? ፕሮዳክት እየለየልን አይደለም። እሷ ናት ትንሽ ጋፕ ብዬ ባያት ፕሮዳክት የልጆቹን ዳታ ሴት ምሳዩ አብዛኛው የፕሮዳክት ስም ብዙ ሌብል አልተደረገም። ቅድም ስናየው ኢምባላንሱንም ፕሮዳክት ኔም 1.72% ብቻ ነው ከአጠቃላይ ሌብሉም እሱ ላይ የሆነ ችግር ኢፌክት ፈጥሯል ብዬ አስባለሁ። ውጤታችን ግን የሆነው ይሄ ነው። ይሄ እንደምታዩት ሰብወርድ ቶክናይዜሽን ስለሚጠቀም ነው እና አንዷን ብቻ ሰብወርድ ወስዶ ቢ ፕሮዳክት አለ፣ ሌሎችን አልወሰደም። ይሄ ጀስት በብዙ ትሬን በማድረግ እና ብዙ ሌብሊንግ የተስተካከለ ዳታ በመስጠት ሞዴልን የሚስተካከል ይመስለኛል። ፕራይስ እና ሎኬሽን ግን በሚገርም ሁኔታ ምንም ሚስ አያደርግም። አሁን ያለኝ ሞዴል ብዙ እንትን ሚሴጅ እየሰጠው ሞክሬዋለሁ። ፕራይስ እና አድሬስ አድራሻ ምንም ሚስ አያደርግም። ይሄን እንደ ጥሩ ሆኖ አይቼዋለሁ። This seems possible though. I was going to ask you if it's level location and the first level ያደርጋል ወይ ነበር just አሁን አሳይተናል። That's great. ግን በወርድ ቶክናይዘር ተጠቅመ ሞክረዋል? አይ ኖው አቶ ቶክናይዘር የሞዴል መጠቀም በቤተር አፕሮች ቢኮዝ እንዳልከው ብዙ እንትን በዛ ትሬንድ ስላደረገ በወርድ ቶክናይዘሩ ብቻ አለመስበርበት ዛው በሰብ ወርድ ነው ሙሉ መስሌን ያደርገው ሜይ ቢ ሴትስ ሪዛልቱ አሪፍ ስለሆነ አሁን ምን ምናየውን ሪዛልት ሰቦርድ ቶክናይዝ አድርጎ ያመጣውን ሌብል ሜቢ ስንት ሌለው ይችላል። እንትንን አፌክት ካላረገብ ኦፍ ኮንፊውዥን ሊፈጥር ይችላል። ማያውቀውን እንትን ሞዴል ላይ ወርድ ሲሰጠው በአንድ ቶክን አለው በአንድ አይዲ ሲሰጠው ማለት ነው ቶክን እሱን ለሞከሩ እንትን በል ማስቤት አሪፍ ያፍክል። ሌላ እንትን እዚህ ጋር አንድ ላሳያችሁ የፈለኩት መጀመሪያ በስሞል እንትን ትሬን አድርጌዋለሁ ብያችሁ ነበር እና በስሞል ዳታ ሴት ትሬን ያደረኩት ስሞል ሰርፕራይዝ የተሻለ እንትን አሳይቷል ፐርፎርማንስ። አግዱን ለምን እንደዛ አክት እንዳደረገ እዚህ እንደምታዩት በስሞል ትሬን ያደረኩት ሞዴል ነው ይሄ በስሞል ዳታ እና የሳምሰንግን የሚለው ስልኮቹን አጠቃላይ እዚህ ካሜራ ምናምን የሚል የሚጨመረበት እንጂ ፕሮዳክቶቹን ለይቶልኛል። ነገር ፕሮዳክቶቹን ለይቶልኛል። ፕራይስ እና ሎኬሽንም እንደዛው እንደ ቅድም ለይቷል። ይሄ ትንሽ ሰርፕራይዚንግ ነው። ያኛው ከዛኛው የተሻለ ፐርፎርም አረገ ብዬ ዲሳይድ እንዳላረግ እንትን ኢቫሉዌሽኖቹ እንደዛ ያሳዩም። ይሄ ያነሰ ነው ግን ፕሮዳክቶችን የመለየት ነገር ላይ ይሄ የተሻለ ፐርፎርም አደረገ። አይ ቲንክ ሌብል ያደረኩት ዳታ ትንሽዬ ቢሆን በደንብ ሌብል የተደረገ ስለነበረ ይመስለኛል።
ጥያቄ ወር ኮመንት ካላችሁ ይሄ ነው የሰራው ፕሮጀክት። ቴንክ ዩ። ኦኬ ሜቢ ቆይ ሼር ሳታረግ ላይክ አይ አም ጌቲንግ ጥያቄ ነው የሚኖራችሁ ብዙ ሶ ዱ ዩ ሃቭ ኤኒ ኮመንት ልጨረ ላይክ ከኔ ለመጀመር ኢትስ ሪሊ ቬሪ ናይስ አሜዚንግ ቅድስ ዮሴፍ ዘላለም ምናምን ብሌን ያጨበጨቡ ነው እና አይታየክም ጎብሸንደርታንኪ በጣም አንሼር አድርገ ማየት ይችላል። አንዴ እንደምላለን እና በላይ ኢትስ ሪሊ ያው ቱ ስታርት ፍሮም ዘ ኮመንት ኢትስ ሪሊ ግሬት እና ስፔሻሊ ይሄ ዝም ብለክ ኖርማሊ ምን ዲዳይሬክትሊ መስራት ይከብዳል። ከዛ ዲስ ኦፕሽን ኢዝ ራይት ዲስ ኦፕሽን ኢዝ ቤተር እያልክ የተላባቸው መንገድ ደግሞ ዴይ አር ቬሪ ናይስ። በላይ እጄን አውጥተህ ነበረ ተዘካረ ሆነ እሺ። ጥያቄ ሌላ ያለው ሰው አለ? Just add on this about the data again. የጀምረም ስንነሳም from the any channel scrape አድርጎ የሚያገኘው data most of them will be on or on its level because ከዛ ውስጥ just three of them better የሚሆነው ምንድነው ሁሉንም እንትራችንን product price and allocation ከሱ ሰፋ አድርገን ሌሎችን ሌቭል ማድረግ ከተቻለ that will build it but if you are looking for only እነዚህ three ብቻ out of the telegram message ግን still የፈለገ data ብናበዛ that we are going to have data balance will be the same but more labels will enter ለምሳሌ አኖ ሌሎች entities-ን recognize ለማድረግ ምን ማከር maybe that will be great but again I will appreciate your work keep on the work okay ሌላ ጥያቄ አለ sorry thank you can you share the label data please ብላል በላይ I think share ተደርጓል ግሩፕም ላይ ያቸው ነበር maybe you can will verify is improved on a label data like share ካረከውት አይ ዛው ሪፔር አረኩታል ታናለች እሺ ሌላ ጥያቄ ያለው ሰው አለ? If not, I'm going to talk about the file and every one of you, thank you very much for attending. Next time, next week, probably we will have one or two presenters in the Z-Org, like whoever wants to present. And then we will have a review on the photo chat. Reach out and I'll let you know. Thank you everyone for attending. Then I'll have a...